በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 12። አንዱን አጥብቆ በመውደድ አንዱን ደግሞ አጥብቆ በመጥላት በእነዚህ በሁለቱ ድህነት አለ። አንዱን አጥብቆ በመውደድ የተባለው ከጽድቅ ሥራዎች መሃል በጣም የሚወዱትን አንዱን መርጦ እስከ ሞት ድረስ አጥብቆ በመውደድና በመያዝ ሲሆን፣ አጥብቆ መጥላት የተባለው ደግሞ ከኃጢአት ሁሉ በጣም አድርገው የሚጠሉትን አንዱን ኃጢአት እስከ ሞት ድረስ አጥብቆ በመጥላትና በመተው፣ በእነዚህ በሁለቱ ሰው ለድህነት ወይም ለመዳን ይበቃል። የኢየሱስ ክርስቶስ ሞትና ትንሣኤ ለሁሉ መድኃኒት፣ ለሁሉ ሕይወት ነው። ነገር ግን ላመኑት መድኃኒት ነው እንጂ ላላመኑት ግን መድኃኒት አይደለም፣ ባለማመናቸው ይኮነናሉና። እኛ ኦርቶዶክስ ተዋህዶ ኢየሱስ ክርስቶስ በአምላክነቱ አዳነን እንላለን እንጂ በአማላጅነቱ አዳነን አንልም። ሥጋ አለ፣ ሀብተ ሥጋም አለ፣ ነፍስም አለ፣ ሀብተ ነፍስም አለ። ሀብተ ሥጋና ሀብተ ነፍስ ሲጠፉ በንስሐ ደግሞ ይገኛሉ። ሥጋና ነፍስ ሲጠፉ ግን በትንሣኤ ሙታን ብቻ ነው የሚገኙት። ሁለት አይነት ትንሣኤ አለ። አንደኛ ከሲኦል ወደ ገነት መግባት ሲሆን፣ ሁለተኛ የሥጋ ከመቃብር መነሳት ነው። እግዚአብሔር አይጥላ እንጂ ሰው ጠልቶ ምን ይጎዳኛል አትበሉ። ሰው ያለ ወዳጅ መኖር አይችልምና ግድ በደስታውም ሆነ በሐዘኑ ጊዜ ወዳጅ ያስፈልገዋል። ወዳጅ ጥሩ ነው። በወዳጅ ልብ ሁል ጊዜ በጎ ሐሳብ አለ። ከወዳጅም ልብ ተስፋ ይቀዳል። ብትችሉ መልካም ሥራ ስሩ፣ ባትችሉ ግን ክፉ አትስሩ። ሦስት ዓይነት ሕክምና አለ። ሁለቱ ሕጋዊ ሕክምና ናቸው። ሦስተኛው ግን ሕጋዊ አይደለም። ሕጋዊ ሕክምና የተባሉት አንደኛ ሥጋዊ ሕክምና ነው፣ ሐኪም ቤት ሄዶ መታከም ነው። ሁለተኛ መንፈሳዊ ሕክምና ነው። ይህም በጾም፣ በጸሎት፣ በስግደት፣ በጸበል፣ በቁርባን ታክመው የሚድኑት ነው። ሦስተኛው ሰይጣናዊ ሕክምና ነው። ይህ ወደ ሰይጣን ዲያብሎስና ወደ ሰራዊቱ ሄደው የሚታከሙት ሕክምና ነው። በዚህ በሰይጣናዊ ሕክምና መታከም ግን ፈጽሞ የተወገዘ ነው። በመከራ ውስጥ ሆነው የሚማሩት ትምህርት አለ። ያለ መከራም የሚማረው ትምህርት አለ። ብቻ በሁሉም ውስጥ ሆኖ ማጥናት። ሰይጣን የሰውን ልጆች በሙቀትና በብርድ ያስጨንቃቸዋል፣ ይፈትናል። ስለዚህ በዚህ ሰዓት እክህደት ከሰይጣን እያላችሁ አርቁት። ሁለተኛ ደግሞ የመዓልቱን ሐሩር የሌሊቱን ቁር በልክና በመጠን አድርግልን ፈጣሪያችን ብላችሁ ለምኑ። ቃል ኪዳንና ፊርማ አንድ አይነት ናቸው። ቃል ኪዳን ግን ይበልጣል። ቃል ኪዳን ከእግዚአብሔር ነው። አድንሃለሁ ብሎ ቃል ኪዳን ከገባ በእውነት ያድናል። ሰው በሦስት መንገድ እንዲኖር ተፈቅዶለታል። አንደኛ ሕጋዊ የሆነ ሥራ እየሠራ በደሞዝ እንዲኖር፣ ሁለተኛ በደሞዝ መኖር ካልቻለ እርዳታ እየተረዳ እንዲኖር፣ ሦስተኛ እየለመነ እንዲኖር። ከዚህ ውጪ ሰርቆና ቀምቶ መኖር ፍጹም ሰይጣናዊ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።